ጤና ይስጥልኝ። ስሜ ሰላማዊት ገብረአምላክ ነው። ይሄ አርክቴክቸራል እና ኮንስትራክሽን ፓርት 4 ነው። አራተኛው ቪዲዮ ነው የምንቀዳው። ትንሽ ዛሬ ደግሞ ስለ ኮድ እና ሬጉሌሽን ነው የምናየው። ከሰዓት ሰዓት ሬጉሌሽኑ የሚሻሻል ነው እና አንድ ሬጉሌሽን የሚጀመረው እንዴት ለምን ቢልዲንጉ እሳት በቀላሉ ይዛል ወይ ቢልዲንጉን እንዴት አድርገን አንዳንድ ነገር እናሻሽል ለሰዎች ከሰዎች አንዴ ከተጎዱ ሁለተኛ እሱ እንዳይሆን የሚባል ነገር እና እነሱን ከዛ ትምህርት እንውሰድ የሚባለው ጋና ኮድ ስታንዳርድ የሚባሉ ነገሮች አሉና ሬጉሌሽን የሚባሉ በገቨርንመንት ስታንዳርድ የሚሸጡት ሚኒመም ይባላል። ሚኒመም ማለት በትንሹ የሚያዝ አሰራሮች ይባላል እና ስለዛ ነው እስካሁን ድረስ ስናጠናው የያዝነው ስለ 16 አይነቶች ኦርጋናይዝድ የስራ ስትራክቸር እና የትምህርት ስትራክቸሮች አሉና ስለነሱ እያንዳንዱ እየገባን እያየን ነው። ዛሬ መጨረሻውን ስለ አርክቴክቸር እና ኮንስትራክሽን የሚለውን ስለሱ የመጨረሻው ቪዲዮ እየሰራን ነው። ቢዝነስ ሲባል የተለያዩ መጽሐፎች አላቸው የራሳቸው ቢዝነስ እና ምን አይነት ቢዝነስ እንዴት እንዳሻሽ እንዴት እንዳስፋፋ እንዴት ላርገው የሚል ነው። ኦኬ አሁን አርክቴክቸር ሲባል አርክቴክቸር ስለ ላንድንም ኢንክሉድ ያደርጋል። ላንድ ሲባል ደግሞ አግሪካልቸራልንም የሮድ አሰራርንም የብሪጅ አሰራርንም እና የሼርድ ኤሪያ ይባላል እና ሁሉ ሰው የሚጠቀመው ቦታዎች ይባላል። ፓብሊክ ኤሪያ እና ፕራይቬት ኤሪያ ይባላል። እያንዳንዱ ነው የራሳቸው ፕሮፐርቲ ነው። እዚህ ይሄ አካባቢ የኔ ነው ይባላል። ከዛም ከነሱ አካባቢ ከበራቸው ጋር ያለው በበራቸው ጋር የሚመጣው ስትሪት ዎክስ ሳይድ ዎክ የሚባለው ምኑ የሚባለው እሱ የሚሰራበትንም እሱ ስታንዳርድ አለው። የራሳቸውን ቤት ቢያደርጉ ከራሳቸው ወጣ ብለው ሼርድ ላይ ሲደርሱ ከቤታቸው ጋራ ቢሆን ስታንዳርድ መሰጣል ሁሉም ጋር አንድ አይነት ቢሆን እና ዩኒፎርም እና ኮንሲስተንሲ እንዲኖረው በተለያየ ማቴሪያል እዚህ ጋር በብሪክ ሰራዋለው እዚህ ጋር በእንትን ሰራዋለው የሚለውን እሱን በአንድ ሁሉም በኮንክሪት ወይም ሁሉም በሬንጅ በአንዱ ነገር መሰራት አለበት የሚል ስታንዳርድ አለ እና ስለዛ ገባ ብለን እናያለን። አሁን ሁለተኛውን አግሪካልቸር እና ኮንስትራክሽን ቪዲዮ ልንጨርስ ነው። የመጨረሻ ቪዲዮ እያየን ነው። ይሄ እነዚህ ይሄኛው 8ቱ ጋር ተደምሮ 16ቱን አይነቱን ቀስ ብለን እናጠናው በቪዲዮ እነዚህ ናቸው። አሁን ኮድ ሬጉሌሽን ስታንዳርድ ኤንድ ኮንስትራክሽን እና በአግሪካልቸር የምናየው በአርክቴክቸር ውስጥ ነው የምናየው እና በአርክቴክቸር እንደ የትምህርቱ አይነት ስለሆነ የኮሌጅ ስታንዳርዱ ምን አይነት ይሄን ክላስ ወሰድ ይሄን ዲግሪ ይዛል የሚለው እነሱ አይነት ነው። ኦኬ የመጀመሪያውን ገባ ብለን ትንሽ ስለ አርክቴክቸር ስታንዳርድ ትንሽ እንመልከት። አርክቴክቸር ስታንዳርድ set forth an association's policy and procedures regulating a homeowner's ability to make architectural improvement and modification to the homeowner's separate interests, as well as the common area and exclusive use common areas. አርክቴክቸራሉን እንቀይር ከጎን ያለውን አርክቴክቸራሉን ልቀይር ቢባል የነሱን አርክቴክቸራል አቀያየራቸው በስታንዳርድ መሄድ አለበት እና ለአርክቴክቸራል ስታንዳርድ አድርገዋል ማለት ከዚህ በዚህ ስታንዳርድ ውስጥ መሰራት አለበት። አንዳንድ ጊዜ ለፋየር ሃዛርድስ የሚባል ነገር አለና በቀላሉ ሰው እሳት ቢመጣ በቀላሉ መውጣት አለበት። ወይዘሩ ስቶርም ቢመጣ በቀላሉ መውጣት አለበት ሩፍ የሚወድቅ ከመሰለውና መውጫና መግቢያውን ማስተካከል አለበት። የተለያየ ነገር ማስተካከል ያለበት ነገር አለና በዛ ኢምፕሩቭመንት ያንን መያዝ አለበት። አርክቴክቸር የራሱ ስታንዳርድ አለ። የኮመን ኤሪያ የሚባለው ከሌላ ሰው ከግቢያቸው ወጣ ብሎ ከሚቀጥለው ሰዎች ቤቶች ወጣ ብሎ እነሱ ሁሉ የሚጠቀሙት ቦታዎች ይባላሉ።
እና እሱን ማሻሻል ከተፈለገ በስታንዳርድ መሆን አለበት። አሁን ደግሞ what's the purpose of construction standard? ለምንድን ነው construction standard የሚኖረው ብለን ትንሽ እናያለን። The purpose of this standard construction specification is to improve certain minimum standard of materials and method of construction, repair or alteration of improvement located within public right of way or easement and other improvement for which the engineer division is responsible for plan and checking. ይሄ ስታንዳርዱን የሚሰጡት ሚኒመም ማለት በትንሹ የትንሹን ስታንዳርድ ማለት ነው። ይሄን መጠቀም ትችላለህ ብሎ ዲዛይኑ ሁሉን ለስነሱ ይተዋቸዋልና የስታንዳርዱ ሊሚቱ ለምን አይነት ነገር በምን አይነት መንገድ ብቻ ነው የሚለው እንጂ እንደዚህ አይነት ዲዛይን ብቻ መሆን አለበት አይደለም። እና ሪስትሪክሽኑ ሳይዝ የቤቱ የሩሙ ሳይዝ ቢያንስ ይለዋል። ከአንድ መኝታ ቤት የሚባል ነገር ከተባለ ሩሙ ሳይዙ ከዚህ በ11 ፊት እስከ 11 ፊት ነው ይለዋል። እና ከዛ በታች ቢባል እሱ ካቢኔት ይባላል እንጂ መኝታ ቤት አይባልም ይሉታል። እሱ ስታንዳርድ ነው። ሚኒመም ስታንዳርዱን ይነግረዋል ምን አይነት ስታንዳርድ መኖር እንዳለበት እና ምን አይነት ሳይዝ የሩሙን ሳይዝ የዊንዶ ከፍ ማለት ያለበት ከዚህ ቁመት ጋር እስከዚህ ቁመት ነው። ከዛ በላይ ከፍ ብታደርገው ዊንዶ አይቀበል። ከዚህ እስከዚህ ድረስ ከሰው ቁመት እኩል ድረስ ዊንዶ መሰራት አለ። ከሰው ቁመት በላይ ዊንዶ ብታረግ ያ የስታንዳርድ ዊንዶ አይደለም፣ ያ የሩፍ ዊንዶ ይባላል። እና ስታንዳርድ ዊንዶ ቤት ውስጥ መግባት አለበት። አንድ ዊንዶ አትሊስት ሰው ግብት ውጥት እንዲልበት ኢንኬስ ኦፍ ኢመርጀንሲ በቀላሉ የሚወጣበት ሳይዙ ይሄን መሆን አለበት። ከዚህ ማነስ ያለ የተለያየ መንገድ አለ፣ ሪዝን አለ ያን የሚያደርጉት። ኦኬ what are standard used in building construction? እዚህ ጋር ምን አይነት ስታንዳርዶች አሉ ለቢልዲንግ ኮንስትራክሽን ተብለው የቆሙ ነው። እዚህ ጋር in a construction industry the term standard typically refers to a published document that are intended to define the common specification method and procedure that are to be used. ዶክመንት የተለያየ ዶክመንት አስቀምጠዋል ለእያንዳንዱ ስታንዳርድ። አንዳንድ ጊዜ ለመስታወት አሰራር ስታንዳርድ ብቻ፣ የግድግዳ አሰራር ስታንዳርድ አለ፣ የግድግዳ አሰራር ማቴሪያል ስታንዳርድ አለ፣ የግድግዳ አሰራር ዊድሱ አለ። እና ስታንዳርድ ሲባል በዶክመንት ያንን በዚህ የሚል እሱ የተለያየ ዶክመንት ተጠራቅሞ የተቀመጡ ማለት ነው። Okay, example እዚህ ጋር አንድ ኤግዛምፕል ሰጥቻለሁ። The National Building Code of India, a comprehensive building code, is a national instrument providing guidelines for regulating and building construction activity across the country. It serves in a model code for adoption for all. እነዚህ አሁን በድሮ ጊዜ ቤቶች እየተሰሩ ናቸው። አሁንም ቤቶች እየተሰሩ ነው። አዲስ ስታንዳርድ ሲመጣ ያንን ስታንዳርድ አዳፕት እንዲያደርጉት ይሆናል ማለት አሁን ይሄን ቤት ኢምፕሩቭ አደርጋለሁ ግን ያን ስታንዳርድ ተጠቅሞ ኢምፕሩቭ ማድረግ አለበት እንጂ ከዛ ቀጥሎ ዝም ብሎ ኢምፕሩቭ ማድረግ የለበትም። ስታንዳርዱን አዳፕት ማድረግ አለባቸው። ያለውን ቤት ይዘው መቀመጥ ይችላል። ግን አሻሽላለሁና ቀይራለሁ ምን የሚለውን አስፋፋለሁ የሚለውን እሱ ላይ ኮዱን መጠቀም አለባቸው ከዛ ጀምሮ። እና ኢንዲያን አዲስ ስታንዳርድ አውጥቷል እና ስታንዳርዱ አዳፕት እንዲሆን አዲስ ኢምፕሩቭ የሚያደርጉትን የሚሉት እንዴት አድርገው ስለዛ ብሎ እዛ ገብቶ የሚይዝ ነው። ኦኬ what are the OSHA construction standard? ምንድናቸው OSHA construction standard የሚባሉት? አሜሪካ ውስጥ ነው ይሄንን ነው እንደ ኤግዛምፕል አድርጌ የአሜሪካን ስታንዳርድ ነው የምሰጣችሁ። ምክንያቱም ያንን ስታንዳርድ ነው ትንሽ እኔ የያዝኩት እና አንዳንዱ የውጭ ሀገር ስታንዳርድ በቀላሉ የማገኘውን አይነት እሱን ማቀርባለሁ ሰን ኤግዛምፕል ብዬ እና ምሳሌ አይነት ኮንስትራክሽን ኢንዱስትሪ ስታንዳርድ. The OSHA standard
divided into 4 major categories based on the type of work being performed. Agricultural አለ አንዱ፣ ሁለተኛው ደግሞ construction አለ፣ ከዛ general industry አለ እና ከዛ employment አለ። እና እነዚህ አራቱ ስታንዳርዶች እነዚህ ናቸው። ገባ ብለን ትንሽ እያንዳንዱን ኤግዛምፕል አድርገን እናያቸዋል ምን አይነት ስታንዳርድ እንዳለ። አሁን አግሪካልቸር ስናስብ ምንድነው ከአግሪካልቸራል ጋር የሚያገናኘው ብለን ማለት እንችላለን። ስናይ ምን ማለት ነው ኮንስትራክሽን እና አግሪካልቸር ሲባል? ኮንስትራክሽን ሲባል ስለ ላንድ ነው ሁልጊዜ ማሰብ ያለብን። ላንድ ስለ ላንድ ላይ ምን የሚሰራ አለ ብለን ነው የምናየው። ስለዚህ ከላንድ ጋር የተገናኘ ስለሆነ ሁልጊዜ ላንድ ሲባል ኮንስትራክሽን ጋር የተገናኘ ነው። አግሪካልቸራልም ላንዱ መጸዳት አለበት፣ ላንዱ መሻሻል አለበት፣ መቆፈር አለበት። ምን ሲባል በዛ መንገድ ለምንይዘውን ነገሮች ያ ኮድ ያስፈልገዋል ማለት ነው እና ከዛ ጋር የተገናኘ ነው። ኦኬ የመጀመሪያውን ምንድነው አግሪካልቸራል ኮድ የተብለው የያዙትን ብለን እዛ ጋር እናያለን። This is a code example, regulation protecting enclosure for a well type agricultural tractors. ምን አይነት ዊል እንዳለው የጎማውን አይነቱን እና ስፔሱን ምን ያክል ትናንሽ ያንን መኪና ሲነዱ በትናንሽ ቦታ ላይ ሲነዱ ትራክተሩን በምን ያክል ስፔስ ውስጥ መንዳት እንዳለበት እንዴት አድርገው መኪናውን ዊድሱን የላንዱን ዊድስ የላንዱን ሳይዝ ምናምን እሱን የሚቆጣጠር ነው። ሁለተኛ ደግሞ ቴስት ፕሮሲጀር ኤንድ ፐርፎርማንስ እንዴት አድርጎ ስለ አግሪካልቸራሉ እንትኑን የማቴሪያሉን ቴስት የሚያደርግበት ነው። አሁን ደግሞ ስለ ሴፍቲ ኤንድ ሄልዝ ሬጉሌሽን የሚባለውን ሁለተኛውን ኮድ እናያለን። ምን ማለት ነው እና ምን አይነት ሬጉሌሽን እንደሱ አይነት ሬጉሌሽን ስለምን የሚያደርግ ነው። This republication developed a single set of OSA regulation for both labor and management force within the construction industry. ስለ ሌበር እና ምን አይነት ሌበሮች እና ማኔጀሮቹ ስለነሱ ሴፍቲ እና ስለነሱ ሄልዝ ሬጉሌሽን የሚሰጥ ነው ይሄኛው ኮድ፣ የሁለተኛው ኮድ። ከዛ ደግሞ የሶስተኛው ኮድ ስለ ጀነራል ኢንዱስትሪ የሚለውን ነው እና እነዚህ ሶስቱን ነው አራት ነው እዛ ጋር ያየነው ግን እነዚህ ሶስቱን ነው የምናየው እና maritime የሚባለው this code for example is an example general industry and maritime also called occupational safety and health standard just titled is a collection of regulation is often referred to as occupation safety. Okay, and him and that document የተለያየ ሴፍቲ ሪኳየርመንት ነው። ድንገት ሰውየው በጋዝ በኬሚካል ቢጎዱ ወይንም በሚስማር ቢጎዱ ቢወድቅ እግሩን ቢሰብር ምን ተብሎ ስለዛ ሄልዝ ላይ የተሳሰረና ምን አይነት ሬጉሌሽን ምን አይነት ሴፍቲ ሪኳየርመንት ምኑን የሚያቅፍ ነው። ኦኬ አሁን ናሽናል ኮድ የሚባል አለ እና ኢንተርናሽናል ኮድ የሚባል አለ። ናሽናል ኮድ ማለት የሀገሩ የራሱ እያንዳንዱ ሀገር የራሳቸውን ህግ የሚያወጡበት ነው። ኢንተርናሽናል ኮድ ስንል ደግሞ ከሀገር ውጭ ወተን የተለያየ አገሮች ጋራ ሄደም ሰው ቢሰራ የነሱ ጋራ ወይም ከነሱ ጋራ በኢንተርናሽናል እቃ አሁን ከአንድ ሀገር ወደ አንድ ሀገር እቃ ሸጣለሁ ቢባል የነሱ በኢንተርናሽናል ኮድ የሚገዛው። አሁን ኮንስትራክሽናል ማቴሪያል ብንገዛ የዛን ጊዜ ኢንዱስትሪ በዛ ስታንዳርድ ኮድ የኢንተርናሽናል ስታንዳርድ ኮድ መጠቀም ይቻላል እና የናሽናል ኮድ መጠቀም ይቻላል። What is a national building code? A collection of rules and regulation adopted by authorities having appropriate jurisdiction to control the design and construction of buildings, alterations, repairs, qualities of materials,
use and occupancy, and related factors of building within their jurisdiction, containing minimum architectural structure. በትንሹ ሚኒመም ስታንዳርድ አሁን አንድ ቪዲዮ ስለነዚህ አይነት ኮድ እናያለን። አንድ ቪዲዮ እና ሚኒመም ሪኳየርሜንት ነው እና የኢንተርናሽናልም ናሽናልም አንዳንዶቹ አብረው አንድ አይነት ቀረብረብ ያለ አይነት ህግ አላቸው እና ይሄ ሚኒመም ሪኳየርሜንት ይባላል እና ያንን ከዛ ስታንዳርድ ከዛም ጋር ጀምሮ አቅፎ ከዛ ላይ የሚሰራ አሁን ደግሞ ትንሽ ገባ ብለን ምን አይነት ነው ኢንተርናሽናል እና ናሽናል ኮዱ ልዩነቱ ብለን ትንሽ በዚህ በአንድ ስላይድ ትንሽ ገባ ብለን እንመልከት። What's the difference between IBC and IRC? The IBC, International Building Code, IBC International Building Code, ስሙ እሱ ነው፣ abbreviation ነው እና contains regulation about practices used in commercial construction. በኮመርሻል ይሄ እስካሁን ድረስ የምናየው በብዛቶቹ ሬዚደንሻልም ቢሆን በኮንትራት በብዛቶቹ ስለሚሰሩ ሬዚደንሻል ቢልዲንግ ቢባል ሰውየው የራሱን ቤት ለብቻ አይሰራም። ስለዚህ ኮንትራት ይቀጥራል የራሱን ኮንትራት እና ስለዛ ነው። ስለዚህ እነዚህ የቢዝነስ አይነት ይባላል። የራሱን ኮንትራቶችን ቢቀጥር ወይም ራሴ ዲዛይን አድርጌን የአርክቴክቸር ነኝና የራሴን ትንሽ ስለ ኮንስትራክሽን ለማ የራሴን ቤት ሰራለሁ ብል ሌበር ቢቀጥርም እሱም እንደ ቢዝነስ ይታያል። በሬዚደንሻል ግን አንዳንድ ሬዚደንሻል እንደሱ ኦኬ፣ የቀረውን ግን በቢዝነስ የሚታቀፈው በቢዝነስ የሚታቀፍ ነው ማለት ነው። ኦኬ ሁለተኛው ደግሞ ኢንተርናሽናል ሬዚደንሻል ኮድ contains information and regulation applying to residential construction, including both new construction. የመጀመሪያው ስለ ቢዝነስ ነው። ሁለተኛው ስለ ሬዚደንሻል እሱ ነው ልዩነቱ። ኦኬ አሁን ደግሞ ስለ ኮድ ማንዲቶሪ ነው። ኮድ በሁሉም ሀገር ኮድ ማንዲቶሪ ነው ወይ ነው ብሎ እሱ ማንዲቶሪ የሚሆን አሉ ወይ ነው። አንዳንዱ ጋራ አንዳንዱ አይነት ኮድ ማንዲቶሪ ናቸው። ሁሉም ኮድ ግን ማንዲቶሪ አይደሉም ማለት። አንዳንዶቹ ግን አድቫይዝ ያደርጋሉ በዚህ ውጭ ብትሰራ ብሎ አድቫይዝ የሚደረግ ነገር አለ። ግን አንዳንዶቹ ኮድ አዲስ ኮድ ሲሆን ጊዜ ይፈጃል ስታንዳርዱን ስቴብል አድርጎ ሁሉ ሰው ጋር አቅፎ እንዲቀመጠው ሲደረግ እና እሱ ጊዜ የሚፈጅ ነው። ከሱ በፊት የነበረውን ኮድ ግን ተጠቅሞ መቀጠል ይችላል። እንደዚህ ነው ይሆናል። ኤግዛምፕሉ the National Building Code of 2005 which was released last week and is under discussion at a various fora will be mandatory once it is notified. The 1970 and the 1983 versions of the code were recommendatory in nature. recommend አርገው የሬኮማንድ አርገው ግን እንደ ማንዲቶሪ አርገውታል። recommendatory ነው እና ግን ከሱ በፊት የመጣው ማንዲቶሪ አርገው 1970 እና 1983 አሁን የ2005 እሱን ቀስ ብሎ ሁሉን በብዛቶቹ ከታቀፈ በኋላ ማንዲቶሪ ይሆናል። ገና አዲስ ሲሆን አንዳንድ ቢልዲንጎች ሲጀምሩ ማንዲቶሪ ማድረግ ይከብዳል። ምክንያቱም ያለውን ቢልዲንግ ስትራክቸር ዞር ማድረግ አይቻልም። ግን ከ5 ከ10 ከ15 ዓመት በኋላ ቀስ እያለ በብዛቶቹ እየጨመረ በማደጉ እኩል ማንዲቶሪ ሪኮማንዲቶሪ ማድረግ ይቻላል ነው የሚለው። አሁን ደግሞ ስለ ቢልዲንግ ኮድ አሁን ስላየኑ ትንሽ ስለ ቢልዲንግ ኮድ ስለ IBC ኢንተርናሽናል ቢልዲንግ ኮድ የሚባለውን ስለሱ ገባ ብለን ትንሽ ቪዲዮ እናያለን። Contractor, and even before I was a contractor as a handyman and working for multiple companies and things like that, there's just certain things you need to
እሱ የሚለው እኔ ከኮንትራክተር ነበርኩኝ ከመስራቴ በፊት እና በቢልዲንግ ኮዱ እና በብዛት ጊዜ ኮንትራክተሮቹ ስለ ቢልዲንግ ኮድ ስለ እነዚህ ሁሉም ኢንተርናሽናል ቢልዲንግ ኮድ እና ኢንተርናሽናል ሁሉንም አይነት ኮዱን እሱን ይዘው ነው የሚሰሩት። አሁን ከአንድ ሀገር ኮንትራክት አድርጎ ሌላ ሀገር ቢሄድ ያንን በዛም ኮድ መያዝ አለበት። ያንን ኮድ ድንገት እዛ ሀገር ውስጥ ኮዱ ብዙ ባይኖርም ያለ ኢንተርናሽናል ኮድ ዝም ብዬ እንደፈለኩት መስራት ይችላል ማለት የለበት። ኢንተርናሽናል ኮድ ማለት ለሁሉም ጋራ ኮንትራክተር ስለሆነ ድረስ በትክክል መስራት ያለበት ነው። No, okay? And that's what I'm going to be going over. I'm going to be going over some አሁን ስለዚህ የምጀምረው ስለ ኢንተርናሽናል ቢልዲንግ ኮድ ውስጥ ብዬ ነው ከዛ ነው የምጀምረው። interior dimensions that are really important. ኢንቴሪየር ዲሜንሽን እንዴት አድርጎ የቤቱን ውስጡን ምን አይነት ዲሜንሽን እንዴት አድርገን እሱን ስትራክቸር አድርገን እንደምንሰራው እሱን ስለነሱ ልናወራ ነው። That are all, IBC codes and በአይቢሲ ኮድ እና በአይቢሲ ስታንዳርድ የተያዘው ነው። some emergency escape and rescue opening. የመጀመሪያ የምናየው ስለ emergency escape and rescue opening ነው። emergency escape ብለው ስታንዳርድ የሰሩበትና rescue opening ብለው ስታንዳርድ የሰሩትን ትንሽ ልናይ ነው። Basically means of egress codes, okay? Let's start with means of egress. Means of egress is an escape and rescue opening, basically. Like you see that when redress ማለት ስለ escape እና rescue opening እንዴት እንደሚሰራ የቱ ጋር መኖር ያለበትን window right there. Okay, now a window አሁን መስታወቱን ተመልከቱት እና ሜጀርመንቱን ተመልከቷል። can be an escape rescue opening, but it has to have certain measurements. window አንዱ rescue እና emergency opening ብለው የሚጠቀሙት ነው። ስለዚህ ስታንዳርድ አለውና ሜጀርመንት አለው። Like right there, you see I got 44 inches max. ከመሬቱ ጀምሮ እስከ መስታወቱ ጫፍ የመጀመሪያው ጫፍ ድረስ 44 ኢንች ነው ሳይዙ መሆን ያለበት። To the bottom of my window sill. All right, so 44. The bottom of the window sill ጋር ሲያዩት ስለዛ ስታንዳርድ ነው። 4 inches max to the bottom of my window sills. Okay, and the thing about egress is that when they mean means of egress, what it is they want you to have an unobstructed path. Unobstructed path ማለት መንገዱ ጽድት ያለ በቀላሉ መስታወቱ ጋር መድረስ የሚቻልበት ነው ማለት እዚህ ጋር ካቢኔት መስራት አይቻልም። በመስታወቱ ጠረጴዛ እዚህ ጋር ያስቀምጡ ግፍት አድርገው መውጣት ይችላሉ። ጠረጴዛ ላይ ቆሞ መውጣት ይችላሉ እና unobstructed መሆን አለበት። እዚህ ጋር ኮንስትራክሽን ሲሰሩ ሌላ ሐሳብ እዚህ ጋር አልጋና እንጥፍ ማለት አይችሉም። Okay. To either escape the room or have emergency personnel come into the room and help you. Okay. እንደዚህ ሲያደርጉ አሁን ድንገት ኢመርጀንሲ ከሆነ ሰው ሃርት አታክ ቢዞም ወይንም እሳትን ቢሆን በምንም አይነት ኢመርጀንሲ በተባለ ስም መግባትና መውጣት ይችላሉ። Okay, so let me give you an example. Every building or structure, new or old, designed for human occupancy shall be provided with exits. የሚለው የተጻፈው ዶክመንት ላይ የሚለውን ነው የሚያነብልን። የድሮ ጊዜ ቢሆንም አዲስም ቤት ቢሆንም ሰው ገብቶ የሚቀመጥበት ከተባለ በስመ ሰው የሚኖር ሰው የሚገባበትና ሰው የሚጠቀምበት ከተባለ ኢመርጀንሲን አስቦ መስራት አለበት። Sufficient to permit the prompt escape of occupants. የፕሮምፕት escape ማለት ቸኩሎ ሮጦ ማምለጫ መንገድ መስራት አለባቸው እና ከውጭ ደግሞ በጣም ኢመርጀንሲ ከሆነ ሰብሮ የሚገባበት ወይም ከፍቶ የሚገባበት መንገድ መሰራት አለበት ነው የሚለው። In case of fire or other emergency. All right? The design of ስለዚህ ለፋየር ዲፓርትመንትም ቢሆን ፋየር ዲፓርትመንት ሁሉ ጊዜ በአክሰስ ለነሱ አክሰስ ከጉልበታቸው ድረስ ደርሶ ቶሎ ልግ ብሎ ዘሎ መግባት የሚችሉበት አይነት ነገር ሆናል።
exits and other safeguards shall be such that reliance for safety to life in case of fire or other የመጀመሪያው አዘር ይሄን ዶክመንት እያነበብን ነውና in case of fire እና for any emergency ሁልጊዜ ስለዛ አስቦ ነው ቢልዲንጉን የሚሰራት ያለበት። ስለዚህ ያንን አክሰስ ሁልጊዜ ጭንቅላት መያዝ አለበት። ቤት ሊሰራ ሲል ሰው ይሄ ሰው የሚኖርበት ካለ ጀምሮ የሰውን ላይፍ እንዴት አድርጎ እንደዚህ አይነት ነገር ላይ እንደዚህ መሆን አለበት ብሎ መስራት አለበት። emergency will not depend solely on any single safeguard. አንድ ሴፍጋርድ ብቻ አይበቃም የሚለው እዚህ ጋር እንደምታዩት አንድ አለ ሁለት አለ እና እዚህ አንድ ቤት ውስጥ አንድ ትንሽ መስታወት ሰርቶ መተው አይቻልም። ስለዚህ መስታወት ካለ በሮች ካለ እና የተለያየ ኤግዚት መኖር አለበት። ከአንድ በላይ ኤግዚት መኖር አለበት። Meaning that you're not in a room with just one door to get out of. You got to have at least the door and one window. ሁለት ኤግዚት ሁለት ቻንስ ይሆናል ሰዎች ማምለጥ። በሩ ጋር ሲመጡ በሩ ጋር ኔክስት ሩም ከሆነ ከኔክስት ሩም ከሆነ ዳሜጅ የሚሆነው መስታወቱ አለ። መስታወቱ ወደ ውጭ ሁልጊዜ መስታወት ሲሰራ ለቤት ውስጥ መስታወት አይሰራም። በብዛት ጊዜ መስታወት የዊንዶ መስታወት ሲባል ወደ ውጭ የሚያወጣ ነው እንጂ ከአንድ ሩም ወደ አንድ ሩም የሚያሳይ አይደለም። ስለዚህ ሁለት ኤግዚት ይባላል። አንዱ በር አንዱ መስታወት that has meets and means of egress to escape from or have safety personnel come in and help you, okay, in the case of emergency. So another thing for means of egress is you need to have a 20-inch minimum wide opening. መስታወቱንም አሁን ተመልሰን ወደ መስታወቱ ጋር ነው የምንሄደው። መስታወቱን አሰራሩን ይላል። ሃይቱን ነው የሚነግረን። ቁመቱ ምን ያክል ይሁን ስፋቱ ወደ ዊድሱን ደግሞ ምን ያክል ሆኖ ይላል። 20 ኢንች አለ ወደ ላይ ወደ ጎን። Okay, and then you need to have a minimum 24-inch height on ወደ ላይ ደግሞ 24 ኢንች height your window. And so that allows a fireman to be able to get through, that allows you or family to be able to get out. ሰዎች መግባትና መውጣት በቀላል ይችላል እና በጣም ትንሽ ሳይሆን በደንብ ገብተው በደንብ መውጣት ይችላሉ እና ሳይዙ በደንብ የሁለት ሰው አንድ ጊዜ ማስገባ አይነት ነው። But you had to have an unobstructed 20 inches. So when you open up the window all the way, it has to be 20 inches. Now let's say አሁን መስታወቱ እንደዚህ ሁለት ዲቫይድ ቢያደርጉት መስታወቱ አንዱን ሳይድ ስላይድ የሚያደርግ ከሆነ አንዱ ሳይድ እዚህ ጋር ስላይድ ያደረገበት ሳይዙ እዛ ጋር 20 ኢንች መሆን አለበት እና የሚቀጥለው 20 ምክንያቱም በ20 ኢንች ሰው ያስገባል። በጎንም ቢሆን ሰው ያስገባል 20 ኢንችስ ቢሆን አንዱ ረዘም ያለ ሰው አጠር ያለ ሰው ቢባል በ20 ኢንች ዊድሱ አንዱ ዊድሱ ብቻ 20 ኢንች መሆን አለበት። you have 4 windows in your living room, only one of them have to meet egress, right? Then you have ለዚህ ወደ አንዱ ብቻ ስላይድ ቢሆን አንድ ሰው በተራ መግባት ይችላል። በግድ ሁሉም መስታወት መከፈት አያስፈልግም። your door, so that's 2 forms, of escape out of that room. Okay, so typically when you get plans drawn up, they'll have you ፕላንን አሁን ብሉፕሪንት መስራት ሲጀምሩ ይሄን ሁሉ ኮንሲደር ማድረግ አለባቸው። ሲጀምሩ ራሳቸው መስታወቱ ሳይዙ ስንት ነው እና ቁመቱ ስንት ነው ምን ብሎ ስታንዳርድ የሚባል አለ። አሁን አሜሪካን ውስጥ የስታንዳርድ ዶር የሚባል አንዳንዱ የድሮ ጊዜ በሮች አነሳ ያሉ ናቸው። አሁን ትላልቅ አርገውትና ቁመቱ ትልቅ እና ሳይዙ ትልቅ መሆን አለበት። ጣሪያው ሳይዙ ሜጀርመንቱ ምን ያክል እንደሆነ ይነግራልና የሰው ሃይት ከአንድ ኢንች እስከ 7 ኢንች ብለው ነው ከዛ በላይ መሆን አለበት። ጣሪያ ሁሉንም ከቨር እንዲያደርግና ሃይ ሲሊንግ መሆን አለበት። ስለ ሲሊንግ ሃይት ነው አሁን ቅድም እንዳልኩት ሲሊንግ ሃይቱ እንዴት ነው ምን አይነት ስታንዳርድ አድርገዋል ብለን ስለዛ ልናይ ነው። IBC code 1208.2 which is ceiling height minimum requirement. Okay, habitable spaces and corridors 7 foot 6 inches is a minimum.
7 foot 6 inches ነው 7 ፉትና 7 ፉት ከግማሽ እሱ ላይ ነው የጣሪያው height. Minimum requirement. Of course, you can go taller, but that's the lowest you can go. ይሄ በትንሽ ስታንዳርድ ነው ማለት ከዛ በላይ ከፍ አድርገሽ መስራት ይቻላል ግን ከዛ በታች ዝቅ አድርጎ መስራት አይፈቀድም ቤት አይባል Okay, inhabitable spaces and corridors. Bathrooms? እነዚህ ኮሪዶሮቹም ሃይታቸው the same ነው እና habitable ሰው የሚኖርበት ሰው የሚገባበትና ለሰው ታስቦ የተሰራ የሚባሉ ቦታዎች ናቸው Toilet rooms, kitchens, storage rooms, and laundry rooms, you can have them at 7 foot minimum. Okay. አንዳንድ አሁን ግማሽ ኢንች ቀንሰዋል እና እሱ ለሽንት ቤት ለኪችን ለስቶሬጅ ሩም ለላውንድሪ ማት የሚባለውን ለእንደሱ አይነቶችን ቦታ ግማሽ ኢንች ዝቅ ብሎ መስራት ይቻላል የቀሩትን መኝታ ቤት ሳሎን ቤት ዳይኒንግ ሩም እና የቢዝነስ ቦታ ሰዎች የሚገቡበት ቢዝነስ እና የሚባለውን እሱን በዛን ምክንያቱም እነዛ ብዙ ሰዓት ሰዎች የሚቀመጡበት ቦታዎች ናቸው እነዛ አንዳንድ ጊዜ የሚጠቀሟቸው ናቸው Ceiling height. Okay. Let's do room area. Room area. And this አሁን ደግሞ ምንድነው room area-ቸውን እንመልከታለን This is IBC code 1208.2. Room area minimum requirement is every dwelling unit must have at least one room that has a minimum of 120 square feet of net floor area. 120 square feet መሆን አለበት አንድ ሩም ከቤት ውስጥ ቤትም ቢባል አንዱ ሩም 120 square feet መሆን አለበት The second is other habitable rooms must have a net floor area of 70 square foot minimum. ሁለተኛ አንዱ ትልቁ የሚባለው ቢያንስ 120 አለ የቀረው ደግሞ አነስ ተብሎ የሚሰሩት ሩም ከተባለ በሚኒመም በትንሹ ቢባል 75 ነው Kitchens are not required to have a minimum floor area. ኪችኑ ሳይዙ የተለያየ ሊሆን ይችላል እና ሩም ያንን ለዛ ስታንዳርድ አልሰጡም Okay. And what else we have is room width. አሁን ደግሞ ሩሙ ዊድሱ ማለት ነው ወደ ጎን አሰፋፉ Minimum required. This is also IBC code 1208.1. Kitchens need a 3-foot clear passageway. የ3 ፉት ክሊር ፓሴጅ ዌይ ኪችን ውስጥ መኖር አለበት አለ ማለት ከዚህ እስከዚህ 3 ፊት የሚባለውን እሱ ጋር ክሊር ፓሴጅ ዌይ ማለት ሰው የሚነቃነቅበት ቦታ ምንም ዕቃ የማይቀመጥበት ቦታ አለው እና ሁሉንም ካቢኔት አድርገው ሩም ሊሉት አይችልም መነቃነቂያ ቦታ 3 ፉት ማስቀመጥ አለባቸው ሰው የሚነቃነቅበት Between counterfronts and appliances or between the counterfronts and walls. ከካውንተር ፍሮንት እና እስከ አፕላያንሱ ድረስ ወን ከካውንተር ፍሮንት እና ከግድግዳው ድረስ Okay, habitable spaces other than kitchens 7 foot minimum in any plane dimension. ሌላ ቦታዎች ከኪችኑ ውጭ ግን 7 ፊት ዲሜንሽን አለ ማለት ዊድሱ ሰው የሚነቃነቅበት 7 ፊት መሆን አለበት ዊድሱ የሩሙ ዊድስ ስፋቱ አሁን ደግሞ ሩም ዲሜንሽን ሩም ኤሪያውን ትንሽ ደግሞ ጨማሪ ላይ ነው What they're basically saying is every dwelling unit must have at least one room that has a minimum. So if you have እያንዳንዱ ሩም ውስጥ ሚኒመም ሩም የያዘ አንድ ክፍል መያዝ አለበት let's say a 1-bedroom apartment, you have to have, let's say the living room has to be it could be the biggest room. አንድ ቤድሩም አፓርትመንት ብለን ስለ ኤግዛምፕል አድርገን ብንይዘው
የሌግስ ለሌግ ሩሙ እግሩ የሚነቃነቅበት ሰው ሩሙ ስለዛ ማሰብ አለበት to be considered a one bedroom has to have a living room of 120 square feet 120 square feet መሆን አለበት እግሩ የሚያነቃንቅበት ሩም የመኝታ ቤት ሩም አልጋ አስገብቶ እግሩ የሚያነቃንቅበት ቦታ ቢባል 120 square feet መኖር አለበት and then a bedroom of a minimum 70 square feet right and then of course the 70 square feet bedroom ውስጥም ሌላ ደግሞ በዛኛው ሳይ 70 square feet ማለት kitchens This is IBC code 10 አሁን ደግሞ ስለ ኢንቴሪየር ዶር ልናይ ነው 08.1.1 door height states it has to be 80 inches minimum door height 80 inches መሆን አለበት 80 inch መሆን አለበት ቁመቱ from finished floor to top of door or 6 foot እዚህ ጋር እንደምታዩት ከመሬቱ እስከ ላይ ድረስ 80 inches መሆን አለበት እዚጋ በሃይቱ 8 minimum of course you can have bigger doors ሚኒመም ማለት በትንሹ ዶር ቢባል ይሄን ነው ሃይቱ ከዛ በላይ ትላልቅ ዶር መስራት ይቻላል doors or taller doors but the minimum is 80 inches or 6 foot 8 okay and then your door swing you have to make sure that it doesn't block your በሩ ሲከፈት ደግሞ በዛ ጋር በግድግዳው ጋራ ሳይዝ ቦታ አለ እሱን ከግድግዳው ጋራ በመጣ ቁጥር አላስከፈትም ብሎ ወደ ግድግዳው በጣም ቢያስጠጉት ከግድግዳው ጋር አይከፈትም ይጋጭ እና ስለሱም ታስቦ መሰራት አለበት means of egress meaning it doesn't open up in the way of the flow of traffic so if people are trying to escape the door has to open up typically towards a wall away from በሩ ሲከፈት ወደ ግድግዳ መከፈት አለበት ድንገት ከመስታወቱ ጎን ቢያረጉት መስታወቱን ወደዚህ ቢያስቀምጡት ወደዚህ ሙቭ ቢያረጉት ወደ ኮርነር ወደ ዶሩ ተጋርገው ቢያረጉት ቢከፈት ብሎክ ያረጋቸዋል እና በብሎክ ከመስታወቱ ጋር ራቅ ብሎ መቀመጥ አለበት of blocking you going in or out okay hardware height door handles pulls latches locks and other የተለያዩ ህጎች አሉ አንዱ የዶሩ ሃት የዶሩ እጅ ይዘው የሚከፈትበት እሱን ሃይቱ ከመሬት እዛ ድረስ ስንት ነው ቁመቱ ይባላል ዊድሱ አለ ስንት ነው ዊድሱ 32 ኢንች ሚኒመም የሚባላል እና በተለያየ መንገድ ያንን ይናገራል Other operating devices must be installed 34 inch minimum and 40 inch max above እዚህ ጋር 34 inch minimum አለ እና ከና 34 maximum አለ እና በነዛ ከመሬትና ጆር ሃንድሉ ድረስ 48 ነው ሃይቱ ወይንም 48 ወይንም 34 ነው above the finished floor so basically your doorknob has to be 34 inches to the center of the doorknob and max 48 so I would say do your doorknob at 30 አንዳንድ ጊዜ በሴንተር ይሆናል ከላይና ከታች ላይ በሴንተር አንዳንድ ጊዜ ወደ ታች ዝቅ ይላል 4 and your deadbolt at 48 now we're talking center of them okay and also thresholds at doorways must not exceed 3/4 inch in height above the finished floor raised thresholds and floor level changes greater than እዚህ ጋር threshold በጣም ትልቅ ከፍ ማለት የለበትም ነው ከመሬቱ ጋራ እና ከመሬቱ ጋራ በጣም ከፍ ካለ ሰዎቹ ደዛ ብለው በስንት ነው ተንጠልጥለው የሚገቡት ቤት ውስጥ መሬቱ ከፍ ካረግን በሩ መግቢያው 1/4 inch at doorways must be beveled with a slope no greater slope መሬቱ እንደዚህ slope ሲሆን እንደ ጣመም ወደ ታች ጣመም ያለ ቢሆን እና ከሱ ጋር አኩል መሆን አለበት እና ከኢንቹ የሚያነሱት ከመሬት ላይ ከፍ የሚለውን ከዛ ከሌቭሉ ጋር አኩል መሆን አለበት ሶ እንደዛ ብሎ